በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። አንድ አባላችን ላቀረቡት ጥያቄ የተሰጠውን መልስ ትከታተሉ ዘንድ በእግዚአብሔር ስም አደራላችኋለሁ። ጥያቄው እንዲህ ይላል፣ መክፈልት ሲበላ የምንሸፈነው ለምንድን ነው? ምስጢሩን ቢያስረዱን ይላል። መክፈልት የሚለው ቃል ለብዙዎቹ ግልጽ አይደለም። ይሄ የቃሉ ትርጉም መክፈልት ማለት እድል ወይም ስጦታም ብቻ በአንድም በሌላ መንገድም ከሌላም ወገን ተሰጥቶን ይሁን እኛም ራሳችን ፈልገን አግኝተነው ይሁን በጎ እድልን፣ በጎ ግኝትን፣ ስጦታን የሚያመለክት ነው። ማርያምሰ ሀሬት መክፈልተ ሰናየ ዘኢያይድዋ። ማርያምስ ሰው የማይቀማትን የማይወስድባትን በጎ እድል መረጠች ይለናል። በሉቃስ ወንጌል ተጽፎ የምናገኘው ነው። የአልዓዛር እህት ማርታና ማርያም በጌታ ፊት ለማገልገል ሲፋጠኑ በነበረበት ሰዓት ማርታ ጌታን በቤቷ በእንግድነት ለመቀበል ስለ ምግቡ ነገር አብዝታ ታስብ እንደነበረ፣ ብዙ ትደክም ስለነበረ፣ ማርያም ግን ከቃሉ ፍቅር የተነሳ በጌታ ፊት ተቀምጣ ትማር ስለነበረ ከእህቷ ይልቅ እሷ የመረጠችው እንደሚበልጥ ይህን በጎ እድል ደግሞ ማንም ሊቀማትና ሊወስድባት እንደማይችል የተነገረ ነው። ስለዚህ መሰረታዊ ቃሉ መክፈልት የሚለው ሲብራራ ይህንን ጽንሰ ሀሳብ የያዘ ሆኖ፣ ነገር ግን እኒህ ጠያቂያችን የጠየቁት በሁሉም ኦርቶዶክሳውያን ክርስቲያኖች ብዙም በግልጽ የማይታወቅ ግን የቤተ ክርስቲያን አባቶች ወይም ካህናት የሚረዱት ቃል ነው በአብዛኛው። እና ምናልባት በአንዳንድ አካባቢ በተለይ በሰሜኑ ኦርቶዶክሳውያን ክርስቲያኖች ዘንድ መክፈልት የሚባለው ነገር ከቅዳሴ አገልግሎት ከወጣን በኋላ ቀጥሎ የቆረቡትም ወይም ደግሞ ቁመው ጸበል ጠጥተው አስቀድሰው የወጡትም ከመደበኛው ምግብ ቀድሞ የሚሰጥ መክፈልት አለ። ጸዲቀ መበለት የሚባል አለ። ከሱም በኋላ የሚሰጠን መክፈልት። ይህን የምናደርገው ቆርበን ወይም ቃለ እግዚአብሔር ሰምተን ወይም ቃለ እግዚአብሔር እየተናገርን እግዚአብሔርን ስናመሰግን ስለቆየን ከነገር ሁሉ አንደበቴን ሰብስቤያለሁ። እግዚአብሔርን ባመሰገኑበት አንደበት ሌላ እኔን ሊያረክሰኝ የሚችል ቃል ከቶ አልናገርም። በዚህ ምድር ላይ በወገኖቼ ዘንድ ጭቅጭቅ የሆነውን አልናገርም በማለት ወደ አፌ የሚገባው ምግብም ከዚህ የቅድስና አገልግሎት በኋላ ለዚች ሕይወቴ ለደካማው ሥጋዬ ከእግዚአብሔር ዘንድ ተፈቅዶልኝ ይህንን
ለአመፀኞች የሚያቃጥል እሳት የሆነውን የሚያምኑት ደግሞ ዘላለማዊ ሕይወት የሚሰጠውን ቅዱስ ቁርባን ወይም ቃለ እግዚአብሔር በተናገረው አንደበቴ ይህንን ምግበ ሥጋ ሶስት ማቁረሪያም ይባላል ብለው የሚሸፍኑ ወይም ደግሞ ከቁርባንና ከምስጋና በኋላ ሰው ሁሉ ከቤተ መቅደስ ሲወጣ ምዕመናንም ከቤተ ክርስቲያን አጠገብ ቁመው አስቀድሰው ሲወጡ ሁሉም አንደበቱን ዘግቶ ትልቁ ምስጢር አስተማሪነቱ አርያነቱ ከእግዚአብሔር ቃል የሚከብር ከክርስቶስ ቅዱስ ሥጋና ክቡር ደም የሚከብር አንዳችም ነገር የለም። ቀድመን ወዘልፈ ስብሐቲ ውስተ አፉየ ነው፣ ዘወትር የእግዚአብሔር ምስጋና በአንደበቴ ነው፣ ለእግዚአብሔር የምስጋና የአንደበቴ ፍሬ የሆነውን ምስጋና አቀርባለሁም ተብሎ ተጽፏል። ስለዚህ ይህንን ክብር ለመስጠት ራሳችን ለእግዚአብሔር ለማስገዛት የምንገልጥበት ምስጢር እንጂ ከዚህ ውጭ ሌላ ትርጉም የሚሰጠው ስላልሆነ አምላከ ቅዱሳን እግዚአብሔር በነገር ሁሉ ስለነገረን ስላስተማረን ክብር ምስጋና ለሱ ይሁን። እግዚአብሔር ይስጥልን።